ጤነስልኝ የማይንድሴት ፕሮግራም ተከታታዮች እንዴት አላችሁ? ዶክተር ምህረት ነኝ። ዛሬ እንግዲህ ውጪ ሆኜ ነው ይህን ፕሮግራም ምሰራው። ከቤት ውጪ ጠዋት ነው፣ ነፋስ እየተቀበልኩ ይመስላል። እናንተም እንግዲህ ሲወጣ ብላችሁ ደጁን እንድታዩት ንጹህ አየር እንድትወስዱ ጋብዛችኋለሁ። በተለይ ቤት ለረጅም ሰዓት የተቀመጣችሁ በያላችሁበት እንዴት አላችሁ? ሰላም ነው ወይ? እንግዲህ ጥያቄና መልስ ፕሮግራማችንን እንደቀጠልን ነው። ስለምታዳምጡን፣ ስለምትከታተሉን፣ ስለምሰጡን አስተያየት ሁሉ እናመሰግናለን ሁላችሁም። በተለይ ደግሞ ሁል ጊዜ አስተያየትና ማበረታቻ የምትልኩልን የፕሮግራማችን ተከታታዮች እናንተን በጣም እናመሰግናለን። ዛሬ አንድ ጥያቄ ለመለስ ነው የምንሞክረው። ጥያቄው ከአንድ የፕሮግራማችን ተከታታይ ወንድ ናቸው። ወጣት ይመስሉኛል፣ እድሜያቸውን ባላቅም የተላከ ምናልባት ለብዙዎቻችን የሚጠቅም የእይታ ጥያቄ ነው። ጥያቄውን ሰምተን እንመለስና መልሱ ላይ ትንሽ ሪፍሌክት ለማድረግ ሞክራለሁ። ሰላም ዶክተር፣ በመጀመሪያ ላመሰግን ወዳለሁ ብለው ሰላምታና ምስጋናቸውን ካቀረቡ በኋላ ጥያቄያቸውን እንደዚህ ብለው ያቀርባሉ። የእኔ ጥያቄ ሰዎች በጣም ጥሩ ልጅ እንደሆንኩ ያስባሉ። ጥሩ ብቻ ሳይሆን እንከኔ የለሽ ሁሉ ነው የምመስላቸው። አንተ ትለያለህ ነው የሚሉኝ። እኔ ግን በትንሹም ራሴ ላይ የምሰራ ድርጊቶችንና ሀሳቦችን የምመረምር ነኝ። ሰው የሚያስቀይም ነገር አላደርግም። በእርግጥ ግን አንዳንዴ ስናደድ የማላውቀው ማንነት ሲወጣ ሳይ በዛ ላይ ብዙ ትምህርቶችን ወስዳለሁ። እኛ የማናውቀው ጊዜና ሁኔታ የሚጠብቅ ማንነት እንዳለ ይናገራሉ እና ይህንን ሳስብ ጥሩ ሰው ነኝ ብዬ አላምንም። በነገራቸውም ትህትና ስለሚመስላቸው አምኑኝ። ዶክተር እንዴት ነው ሰዎች ስለ እኔ ጥሩነት የሚያስቡትንና እኔ ስለ እኔ የማስበውን ማስታረቅ የምችለው? ይወጣል ብዬ የማስበው መጥፎ ባህሪ ትቼ አሁን የሆንኩትን ማንነት ይዤ ለመቀጠል ምን ላድርግ? አመሰግናለሁ ይላል። እንግዲህ ጥያቄውን እንዳየነው ይሄ ጥያቄ በተለይ ብዙ በወጣትነት እድሜያችን ላይ ለማደግ በምንፈልግበት ጊዜ በጣም ያሳስበናል። ግን ይሄ የሰው ሁሉ ጥያቄ ነው። አንዱ እኛ ስለ ራሳችን የምናስበዋለ፣ ሁለተኛ ሰዎች ስለ እኛ የሚያስቡት አለ። እና ይሄ የብዙ ሰው ጥያቄ መሆኑን የምናውቀው አንዱ ይሄ የጆሃሪ መስኮት የሚባለው አሁን እዚህ ስዕሉ ላይ እንደምታዩት ወይም ደግሞ የጆሃሪ ዊንዶው የሚባል ነገር አለ። ምንድን ነው ይሄ? አንደኛ ራሳችን የምናውቀው እና የማናውቀው የሚለው ወደ ጎን ያለው ማለት ነው። ሁለተኛ ደግሞ ወደ ታች ደግሞ ያለው ሌሎች የሚያውቁትና የማያውቁት፣ በአጠቃላይ ይሄ እውቀት ስለኛ ማለት ነው። እና አንዳንድ ጊዜ እኛም ሰዎችም የምናውቀው ይሄ ኦፕን ሰልፍ የምንለው አለ። ማንም ሰው ስለኛ መናገር የሚችለው እኛም ስለ ራሳችን የምናውቀው ነገር ነው። ማንንም አይገርምም። ይሄ ግልጽ ማንነታችን አለ። ሁለተኛው ደግሞ እኛ የማናውቀው ሌሎች ደግሞ የሚያውቁት አለ። ሁሉንም ነገር እኛ እናውቃለን ማለት አይደለም። ከኛ በላይ ሰዎች ስለኛ የሚያውቁት ነገር አለ። ይሄ ዘ ብላይንድ ሰልፍ ለእኛ ማናየው ኤሪያ ማለት ነው፣ ወይም ደግሞ ባዕድ ማንነታችን ነው። ሰዎች ሲነግሩን ኧረ እኔ እንዲህ አይደለሁም የምንለው ነገር አለ ማለት ነው። ሶስተኛው ደግሞ ሌሎች የማያውቁት እኛ ደግሞ የምናውቀው አለ። ይሄ ደግሞ ድብቅ ማንነታችን፣ ሰው እንዲያውቅብን የማንፈልገው ሊሆን ይችላል፣ ስላላሰብ ነው ሊሆን ይችላል። ግን ስለ ራሳችን ከሌሎች የተሻለ የምናውቃቸው በጣም ብዙ ነገሮች አሉ። አንዳንዴ ሰዎች ሚስ አንደርስታንድ የሚያደርጉን እዚህ ላይ ነው። አንዳንዴ ያልሆነውን ጥሩ ነገር እኛ ላይ ይከምሩብናል። ስለሚወዱን ሊሆን ይችላል፣ ስለመሰላቸው ሊሆን ይችላል፣ ወይም የሆነ ነገር እንድንሆንላቸው ስለሚፈልጉም ሊሆን ይችላል። ይሄ አለ። ሁለተኛው ነገር ደግሞ ያልሆነው መጥፎ ነገር ደግሞ እኛም ላይ ሊሉ ይችላሉ። ወሬ ሰምተው ሊሆን ይችላል፣ ወይም ደግሞ የተለያየ ሌሎች ሞቲቬሽኖች ኖረው ሊኖር ይችላል፣ ወይ እንዲሁ ደግሞ ኢኖሰንትሊም ያን ነገር ናቸው ብለው ስለሚያስቡ ሊሆን ይችላል። አሁን በአጠቃላይ አሁን በፖለቲካው ዓለም በተለያየ ሁኔታ ውስጥ ስትመለከቱ ሰዎች ስለሌሎች የሚሉት ነገር አለ። እንግዲህ ሁሉም ነገር እውነት ነው ማለት አይደለም፣ ሁሉም ውሸት ነው ማለት አይደለም። እንግዲህ ሌላው ትልቁ ፓርት በጣም ትልቁ ለሚስ አንደርስታንዲንግ ሰዎችን የሚያጋልጠው እኛም የማናውቀው ሰዎችም የማያውቁት አለ ስለኛ። ስለዚህ ሁሉም ሰው በግምት ነው፣ እኛም እንገምታለን፣ ሌሎችም ይገምታሉ። ይሄ ሚስቴሪየስ ሰልፍ ወይም ደግሞ ሚስጥራዊ ማንነታችን ነው። ይሄ ገና እንግዲህ አንራቨል ያላደረገ ሊሆን ይችላል፣ ወይም ደግሞ በተለያየ ምክንያት ለብዙ ሰው የማይታይ እንግዲህ እንዳልኳቸው ይሄ የጆሃሪ ዊንዶው በመኖሩ በራሱ እንደዚህ አይነት ጥያቄ አድማጫችን ያነሱት አይነት ጥያቄ በሰፊው ሊኖር እንደሚችል እናያለን። ሌላ አንድ በጣም የሚገርመኝ አባባል አለ። ምን ይላል? አይ አም ኖት ዋት አይ ቲንክ አይ አም የሚል ማለት ነው። ትንሽ የተወሳሰበን የመጨረሻ አረፍተ ነገር። እኔ አንተ ያልከውንም ወይም አንቺ ያልሽውንም አይደለሁም፣ ራሴ ያልኩትንም አይደለሁም። ብዙ ጊዜ ግን ስሆን የምገኘው አንተ ወይንም አንቺ ነህ ብለሽ ወይም ብለህ ታስባለህ ብዬ የማስበውን ነገር ነው። ብዙ ጊዜ ምንድነው ሰዎች ምን ይሉኛል በሚለው ነገር ውስጥ እንደምንኖር የሚያሳይ ወይም ደግሞ ሰዎችን ኢምፕረስ ለማድረግ ወይም ሰዎችን
ከሰዎች ለመትረፍ ብለን በመናረገው ሰዎችን እየቀኘን የምንሆነው ነገር በጣም ገዢ ነው እና ወንተኛ ማነታችን ከዛ ስር ያለ ሌየር ነው ማለት ነው። ስለዚህ ጠያቂያችን እንግሊዝ ሰዎች ስለርሶ የሚሉትና እርሶ ስለራስዎት የሚያውቁት በእነዚህ ነገሮች ምክንያት የተዛባ ሊመስል ይችላል ማለት ነው እና ብዙ መጨነቅ አስፈልጎትም አንደኛ። ሁለተኛው ነገር ግን ሰዎች የሚሉትም ወነት የሚሆንበት ጊዜ አለ፣ እርሶ የሚሉትም ወነት የሚሆንበት ጊዜ አለ፣ ሁለታችሁም የምትሉትም ወነት የሚሆንበት ጊዜ አለ፣ ሁለታችሁም የምትሉትም ውሸት የሚሆንበት ጊዜ አለ። ግን ዋናው ነገር ምንድነው እሱ ሰዎች በጣም ፖዚቲቭ ነገር ሲናገሩ መጨናነቅ የለብንም። በቀላሉ ቋንቋ አመሰግናለሁ ስለኔ እንደዚህ ጥሩ ስላሰቡ ወይም ስላሰብሽ ስላሰብክ ብለን በመስጋና ማለፍ ነው። ሰዎች ደግሞ ስለኛ በጣም መጥፎ የሚያወሩበት ጊዜ ላይ በጣም ያለ መጨረሻ አድርገን መውሰድ የለብንም። በቃ እንደዚህ ነው ሰዎች የተረዱኝ ብለን በጸጋን ነገር ተቀብለን ከብዙ ክርክርና ጭንቅንቅ መውጣት ይረዳል ብዬ አስባለሁ። ለእኔ እንግዲህ በጣም የጠቀመኝ ነገር ነው እና ምስጋና መሸከም የማይችሉ ሰዎች አሉ እና ራሳቸውን በጣም በቃ መሬት ያወርዳሉ። ሰው እንዲነ ጥሩነ ደግነ ምናምን ሲባል በቃ ሌላው ደግሞ ምንድነው ሰዎች የሆነ እንደዚህ አይነት ነገር ኮሜንት ወይም ደግሞ ኮምፕሊመንት ወይም ምስጋና ሲያጎርፉባቸው ሰዎች ያንን ለመሆን በቃ ሰማይ ስቃያቸውን ያያሉ እና እንደዛ መሆን የለበትም። በቃ ኮሜንት ኮሜንት ነው፣ ኮምፕሊመንትም ኮምፕሊመንት ነው ማለት ነቀፋንም ምስጋናንም ህይወታችንን እንዲመራው መፍቀድ የለብንም፣ መጨናነቅም የለብንም። ሰዎች ለኛ በጣም ጥሩ ካሰቡ እንደ ሞቲቬሽን እንጠቀምበት ወደዛ ደረጃ ለመድረስ። ሰዎች ለኛ በጣም ኔጌቲቭ ነገር እና ዝቅ ያለ ነገር ካሰቡ ደግሞ ያንንም ነገር ደግሞ ወደታች እንዲጎትተን ሳንፈቅድ ከዛ አይነት ማንነት ለመራቅ እንጠቀምበት የሚለውን ነው። በአጠቃላይ ደግሞ ነገሩን ስንገለብጠው ደግሞ እኛም ስለሌሎች ሰዎች ትክክለኛም የተሳሳተም የተዛነፈ ማመለካከት አለ እና አዝማች አስ ፖስብል ሰዎች ላይ የሚፈጥረውን እኛ ስለነሱ የምናስበውና የምንለውን በመረዳት በጥንቃቄ እኛ ለሰዎች የምንሰጠውን በተለይ ኮሜንቶች ሲሆኑ በጥንቃቄ መስጠት፣ ኮምፕሊመንቶችንም ቢሆን ጫና እንዳይፈጥር ማድረግ ብንችል የተሻለ ነው ብዬ አስባለሁ። እና ይሄ እንግዲህ የሰው ልጆችን ባህሪ ስብዕና የሚቀርጽ ነው። አጠቃላይ የሰው ልጅ ስብዕና እስኪሞት ድረስ ማደግና መበልጸግ የሚችል ነው። በሌላ በኩል ያው ሰውነታችንን እንደምትረዱት እንደምታዩት አሁን እኔ በዚህ እድሜ የዛሬ 20 ዓመት የነበርኩትን አይደለሁም፣ የዛሬ 40 ዓመት የነበርኩትን አይደለሁም፣ ወደፊት ደግሞ የዛሬ 20 ዓመት በጣም እቀየራለሁ። ሰውነታችን ያው እየደከመ ነው የሚሄደው። ሌላው ግን ማንነታችን እየበለጸገ እየተስተካከለ መሄድ ይችላል። ስለዚህ ለእድገት ምክንያት እናድርገው ለማለት ነው። እንግዲህ የዛሬውን ጥያቄ እዚህ ላይ ጨርሳለሁ። ነገ ደግሞ ሌላ ጥያቄ እዚህ እመጣለሁ። እስከዛ ድረስ ለሰዎች ይህን ሀሳብ ሼር አድርጉ። አይ ሆፕ ጠያቂያችን ጥያቄዎት እንደተመለሰሎት። ነገ ደግሞ በሌላ ሀሳብ እስከምንገናኝ በሰላም ቆዩኝ። መልካም ቀን።